قلال مسلال سناغر سلساشي برربالاي ترشالوني بقى سلچني كيمو باينو مايت سلچني ببري لمتاكم ادلا لاغنيوتم كان سياكمن سيابرن ليليت مياكم دكتور غام ملالس جمركون اسوم يونه غزي اكمننا بقى اني علىكمشم مالي ከቅባቱ ወፍራት የተነሳ አንበር ሰበራል አንኖይንቲንግ ቲቪ ሲሜለል ቸባላሎ የመጣት ከዲ ከዚህ ከአዲስ አበባ ነው እኔ ከ2010 ጀምሬ እስከ 2014 8ኛው ወር ግንቦት 13 ድረስ በክኒንና በመርፌ ነበርም ቀመጦ እሱም በሶስት አይነት መዳንት ነው ከምግብ በፊት አንድ ፍሬ ወጣለው ምግብ በልቼ ሽሮ ቢወስዳለው ከዛ በኋላ ደግሞ ማታ ላይ መርፌ ነበር የሚወስደው ግን እዚ ቤት ክርስቲያን ሲመጣ እግዚአብሔር ሰው ግን ጉባኤ ውስጥ ይሄደ ያለ የሆነች ሴት አለች ጮጋራ ነው ማሜ ብላ ሆጮጓል ወዷን ነፋታ በክኒን ነው የምትቀመጠው ነገር ግን እሷ በዳቦ መርዚያ ብሏት ብሎ እግዚአብሔር ሰው ወደዚያ ወጣኝ ጸልየልኝ የእግዚአብሔር መንፈስ እንደዚህ እናገረኛል ያመት ባል ዳቦ ብለው ጋግረው ደፍተው አስተካክለው ይዘውላት መጡ እቤት ድረስ የባል ጊዜ ልክ የዛሬ አመት የተሰራ ድግምት ነው ያንን ከበላች በኋላ ሆዷን ይነፋታል ጨጓራ ትላለች ትንሽ ስንዴ ነገር ስትበላ ሆዷ ይነፋል ያገሳታል ያቃጥላታል እሷ የምትለው ጨጓራ ነው የእግዚአብሔር መንፈስ ደግሞ ጨጓራ አይደለም ማለት በድፎ ዳቦ የተሰራ ድግምት እቤት ድረስ አመጥተውላት ያው አሁን ተሽከርክሮ ይወድቃል በናዝሬቱ ጌታ በኢየሱስ ክርስቶስ ስም ቻይ ከዛ አርብለት ከዚህ እጀ መዳኒቱን ሲወስድ አማመኝ ሌላ ቀን መዳኒት ነው ግን እሱ ከጸለየልኝ በኋላ ክኒኑን ሲወስድ አማመኝ ከዛ በኋላ ዳንኩኝ እዚ እዛብየር ሰው እንደዚህ ብሮ ሲጸልየኝ ለወዴ ነፋኝ በቃ አንድ ነገር አገረገኝ ወዴ ሊተረተር ነው እንደዚህ ቢፊት ሊዋረዶ ምናምን ብዬ በጣም ደነገጥኩት ነገር ግን ለሊት ሲተኛ አንዴዚ ገባል አንዴዚ ገባል አንድ በቃ እንደ ጅብ ነገር ነው ውስጥ የምላወጠው ግን እሱ ከጸለየልኝ በኋላ ይሄ ሁሉ ነገር የለም ጤነኛ ሆንኩት ሃሌሉያ እቴ በውስጧ የተደገመ ድግምት ነው እንጂ ጨጓራ አይደለም ብሎ ጌታ ሲናገር ትዚለኛል እዚጋ መተሽ ምናፍስት ሲጋ ጥሏት ነበር እዚጋ ሆነሽ ነው ሆድሽ የተነፋው ሚተረተረ የመሰለሽ በቃ አዚዮኝ ወይኔ ጌታ ወይ ህዝብት ለታሳፍረኝ ነው እንዴ አልኩት በቃ መጥቶ እንደዚህ ነው ያበጠ ወዴ ለሊት አስተኛኝም ወዴዚህ ስተኛ እዚጋባል አንዴ እዚጋባል በቃ ነፍስ ያለ ነገር ነው የሚመስለው እና ልክስ እዚህ ሲመጣ አንተ ቃል ካወጣ እዚህ ካወጣኝ በኋላ እንደዚህ ነው የሚሆነው እንደዛ ይሆነ በግሬ ወጥቶ ወዴት እንደሄደ አላውቅም ሃሌሉያ ቤት እንደገባ ነው እንደወጣ አጣኝ ኢየሱስ ይባረክ ለስንት ጊዜ ነበር መዳንት ብትወስጂ ለአራት አመት ሙሉ ካልወሰድሽ ያምሻል ካልወሰድኩ ያመኛል ኢየሱስ ክርስቶስ ጌታ ነው ከዛ ጊዜ ቀንና ሰዓት ጀምሮ መዳንት አትወስጂም አው በቃ ጠዋት እጂ እንደለመድኩት ሱሶ ነብኝውን አላቀም ያ ለመውሰድ ፈልግሽ አው ምክንያቱ ምንድነው ለምሳሌ ህመም የሌለበት ሰው ለምሳሌ የጨጓራ በሽታ የስኳር በሽታ መዳንት ቢወስድ እንደገና ያመዋል ታቂያላችሁ አይደለም ጤነኛ ሰው መዳንቱን ከወሰደ አንቲቦዲ አይሰራም ህመም ነው የሚፈጠረው ስለዚህ እንደለመድሽው መዳንቱን ወሰድሽ አው መዳንቱ ስትወስጂ አመመሽ ወም ሲያመው ሲወስዶ ግዜ አዞረኝ እንዴት እንዳረገኝ አላቀም በቃ ሊሞት ነው እንደ ብዬ ያልጋላጅረራ እቅርበለኛ አምላኬ እግዚአብሔር ሰው ጸልዮልኛል እኔ ግን አላመንኩ ግን ወሰርኩ ሊገለኝ ነው ብዬ ጸልዮኩ ከዛ ወድ ጀምሮ የለም እስከዛሬ ድረስ አትወስጂ መዳንቱ አልወስድም ለአራት አመት ተወስጂ ነበር አው ተነሱ ለጌታ ክብር ቆማቸው አጨብጨቡ ኢየሱስ የተባረከ ሃሌሉያ እግዚአብሔር አምላክ አንተን ወይም አንቺን ለማዳን ፈልጎ ውስጣችሁ የተቀመጠውን የድግምት መንፈስ ከላያችሁ ላይ ካወጣበት ሰዓትና ደቂቃ ጀምሮ የእውነት ነጻ ትሆናላችሁ አሜን የእውነት ትፈታላችሁ አሜን የእውነት ደግሞ በሽታ ከላያችሁ ላይ ይነሳል አሜን
ይሄው ምስክርነቱን ሰምታችኋል ከዛች ሰዓት ጀምሮ እስከ ዛሬ መድኃኒት አልወስድም ለአራት አመት ወስድ ነበር አሁን ግን ነጻለች ሲለ ጌታ ከፍ ያለ እልልታ ጭብጨባ ኢየሱስ ክርስቶስ ይባረክ አሜን አሜን ሰይጣን ይዞ የገባውን ሲወጣ ይዞ ይወጣል አሜን ለህቴ እንደዚህ ነው የሆነላት ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ እልልታና ጭብጨባ አምጡ እግዚአብሔር ይባረክ አሜን አረፍ በሉ ቀን የሚያክመኝ ዶክተር ሰለቸኝ ቀላል መስላል ስናገር 60 ሺህ ብር በላይ ጨርሻለሁ ነው በቃ ሰለቸኝ ኪሙ ባይኑ ማያት ሰለቸኝ በብሬ ለመታከም እድል አላገኘሁትም ቀን ሲያክመኝ ሲያባረን ለሊት የሚያክም ዶክተር ጋር መመላለስ ጀመርኩኝ እሱም የሆነ ጊዜ አከመኝና በቃ እኔ አላክምሽም አለኝ አላክምሽም አለኝ ከዛ ኮሪያ ሆስፒታል ሄድኩኝ እነሱም እንብሎሸኝ ጮጋራ አሲድ ነው እንዶም ወድሽ ውስጥ እኮ አሉኝ የትላትል አርባታ ሆኗል ምን በበላሽና ምን በጠጣሽ ነው ወድሽ ውስጥ እንደዚህ ትላትል ብቻ ይሆነ ብሎ 58 ፍሬ ክኒን ሰጡኝ እሱን ሲወስድ በቃ ድግምት ነው ውስጥ መርዛለ ድግም በዛ ላይ ክኒን አለ በቃ ወላለኩኝ እንዳላል በቃ ሁሉ ማን ተቀያየረ ደም ስሮቼ ስራ አቆሙ ልብምት 52 እንትን ሆነ ወርዶ ማለት ነው በክኒን ብዛት በተነሳ ልብምት 52 ሆኖ ግን ኖርማሉ 130 ነበር ግን ልብም ሁሉ ማን በቃ እንዳለ ሆኗል እዚህ አንተ ስጸልልኝ እንደዚህ ዳንኩኝ እግዚአብሔር አሰበልኝ እግዚአብሔር አይጥልምና ሰው ሆንኩኝ እንደ ሰው ክኒን አልበላም አሁን ምግብ ነው የሚበላ ከንቅልፌ ተነስቼ ለኢየሱስ ክርስቶስ ክብር ዋው አስደናቂ ምስክርነት ሲነጋ ምግብ ማብላት ያምረኝ ነበር ግን የሚጠብቀኝ ክኒን ነው ከሱ ነፃ ነኝ አሁን እግዚአብሔር ነፃ አረገኝ ሰኔ አካባቢ ሰኔ መጀመሪያ ላይ ግፊትሽ በጣም ከፍ ብሏል ዛሬ በፍጥነት ሆስፒታል ካለርሽ አንቺ በህይወት አትኖርም አለኛክም እኔ አንተ እዚህ ያለ ያህል ሞትም እግዚአብሔር ሰው እዚህ ያለ እኔ ማክሰኞ ማለርኩም ሮብም ማለርኩም አምስ ቀጥ ብዬ እዚህ መጣው እዚህ ሲመጣ አንተ መስመር ጸሎት ስታረጊ ከፕሮግራሙ ከስብከት በኋላ ነበርም ታረጉ ያን ቀን ለመጀመሪያ ሰዎችን አስነሳ በቃ ነገሬ ተሰራ አልኩትና ደስ አለ ከዛ ሮጬ መጥቼ ሪፈረን የእግዚአብሔር ነቢያ ሳራ አብዱራም ለሷ ሰጠውት እሷ ነካችል ሪፈረን ማለት ነው ከዛ ተመልሼ እዛ ቁጭ አልኩት ከዛ በሷ ምጸለይበት ቀን ነበርና አንተ ዋቹን አንሱ ስትለኝ ጊዜ ዋይን ከፋረኩት ልክ ካፍስ ወጣ በዚህ ዋ የቀመሰው ሰው ከግፊት ሂድናል ብለ ቃል አወጣ ቁጭ አላልኩን ቆሜ ነው ቁጭ ለማለት ቾኮልኩ ዋውን ጠጣው ከዛ ከዚህ ወጥቼ ሮብ ማነው አርቢያኪን ቤተርኩ ዘውዲት ሆስፒታል ማለት ነው ከዛ ከፍ እንዳለ ነው እንዴ የነብይ ደረሰ አምላክ እኮ ያሳፍረኝ እኔ እሱ ምናገረው ቃል አምናለሁ እሱን እንደ ነብይ ይቀበላለሁ እሱ ትክክለኛ ነብይ ነው አንተ አታሳፍረኝ ቃል ጣልቃ ግብያለኝ ብዬ ዋውን ጠጣውት ቀመሳረኩና ቁጭ አልኩኝ ከዛ ሌላ ዶክተር ጋር ሲገባ በደቂቃ ምን ሰርች አሁን እኮ ኖርማል ሆነ ሃለ ኖርማል ሆነ አለኝ ከዛ ለማንኛውም ይሄ ክኒን ያጂ እሱ በቃ ዝቅም ከፍላል አመሉ ነው በቃ አመሉ ስለሆነ ይሄን ክኒን ያጂ ብላ በቀን ሁለት ፍሬንድ ይወስድ እንትን አዘዘችልኝ እኔ አልወጥኩም ምን አላርኩም ቁጭ አረኩኝ ምንም የለም ይው ጤነኛ ነኝ ለጌታ ለኢየሱስ ክርስቶስ ክብር ሃሌሉያ አሜን እግዚአብሔር ይባረክ የመጀመሪያውን አለፈሽ ሲባል ሌላ መሰናክል አመጣ እሱንም እግዚአብሔር አምላክ አሳለፋት አሜን ባኖይንቲንግ ወተር ጸልያ እግዚአብሔር አምላክ ስሙ ይባረክ ጌታ ካንቺ ጋር ነው አሜን ሲጆቻችሁን አንሱና ከዚህ በኋላ በሽታ ያገኝሽም በሏል አሜን እግዚአብሔር ቅባት አግኝቶሻል በሏል አሜን ተፈውሰሻል በሏል አሜን እንኳን ደስ አለሽ አሜን እግዚአብሔር ይባርክሽ ጆቻችሁን አንሱና ቀራል እግዚአብሔር ሰው ሌላ ይቀራልሽ አዎ ብዙ ነው ይዤ መጣሁት እግዚአብሔር ሰው ከዛ ከባለቤቴ ጋር እግዚአብሔር ሰው ድኖ ካልተፈታ ብሎ
سيسب كسامي تالو نستي جستني دبلو يجزا بالبيتي أمانيا دللم ودزي يامتام بتشينا لانتنا يتزابي تدني على مت دني نبت بيت عين شلي شالو بلو يزو يامتام يسونو أي توم علينا عند مومني لينا دينو يالت فتاسو بلو سيسب كاي تالو نستي جستني دبلو يزو يامتا جست مالنا سن متا أنا بقى كزولو دنيا لكن درتني زينال بيه قوم لانته نغركو كذا انت كمتك مزات انست اغزابير وي بلا اغزابير لمنك كذا بسمش يدغمت يتسرال كليليتو 6 ساعات بقاي سكريتو يصافي سمش لا يدغمال باباتش بكلم ارغمان عليه كن اغزابير افرسوال بلا قالا وطا تساس مجمر على يو اسكون يفلكو بتجي متالو درته ميزلم بسوتچه بسو الغبام بيتشا راسن تشيه واو واو بونت ميغرمنو ميغرمنو جيتا سمو يتبارك يو امين اهون بالا بيتش بجيتا نو ويس اندزاو نو بقى كزي بيت ما ايوطام ازي بيتو بقى كسرا وتون كان هي دج سايد سايرقط ايملسم غير غانا نو قن يال درسم ياله انتن العالم تشيرش متال بروجرام كفلال دبر زيت متال اموس ازي متال يهودا ايسن يوم ماسترال باسترالج ازي نو منولو يودود يمتال زين او زي متال غنا نو يلال بافو او قنوا النبي درس الله اللي هون زي اي يلم سرا نو يلا هون سي متا نغيرين كذا ما اندغنا دمو مسرا بيت كيساچن بادون اكونتچن بادون منم نغير يلم انم سرابت مسرا بيت ليشط نو اغزابير سو بلو لانت نغره انت يسوس بميلو كود سلا قلفكو مسرا بيت كوچ اگرم كوستم ماتو ميوادادر يا درجيت مسرا بيت يگزا سو يلم يو اسكون ازا يسرا نو يالو منم مالگودن البنم كيساچن بيتاچن مولو نو مالنو هاليلويا يسوس يبارك ميدانك مسكرنت نو سيمتا نغيرني انچي گيتا يبارك استي لا گيتا اجوچاچون انسونا اللتانا چبچباستو فرسان نبره يونچ تنيش يبي ليلى مسكرنت نسو ليلى مسكرنت نسو ازابير يا رجلين على دبقه كلهم تناغ انا تنيش يبي تالچ انا قرقا بيت نات يا بيت شبو ورس نونا بقى يا سوفيت سغرفن تاكو تالاچو اكرايا سقايالنا بقى بدق بلن ازابيت نغبال مناون بلن نبره مناسبو كذا يالن تسفارغن يالن فرساو متا فرساو سمطا شو ዛብየር ሰው ያለኝ አንገታችን መስገቢያ አንጣም ብሎ ጨውበት ብጦ ይዞ ሄደ ዛብየት ማለት ነው ከዛ ሄዶ የራሱ ቤትም የወንድሙ ቤቱ ጋር ረጨ ከዛ ሁሉም ያፈረሱ መጡናኛ ቤት ጋር ደርሶ ቆይ ስብሰባ እንቀመጥ ስብሰባ ተሰብስበን ምን እናጋገራለ ተባባሉና የኛን ትቶ ሄዱ ዮስ ከዛሬ ለኩለትና የሱን አለኩም ዋው የሱን አለኩም بأونت كبر لغيت على يسوس يهون آمين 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 اغزابير املاك يتبارك يهونتي بتام دنك مسكرنت نو اغزابير بهغم يا لهغم يسرا آمين غن عند مكرالني كولتهنيا يچرقا بيت انداغزو اهون غيتا اسملطواچوال آمين بيت سب يسطاچون تادغوال غيتا آمين غن غيتا يبار ازي لالوتن بدم انيا ያው ጨረቃ ቤት እንዳትገዙ ህጋዊ መሬት ግዙ አሜን አጠገባችሁ ያለውን ሰው የጨረቃ እንዳትገዛ በሉት ከገዛ ህጋዊ ግዛ በሉት አሜን እናንተ ግን እግዚአብሔር አምላክ ይባረክ ያለ ህግ ጌታ በደሙ ሸፍኖ አስመልጧችኋል ምክር ግን መስጠት ስላልልብኝ ነው ለጌታ ከፍ ያለ ለልታ ጭብጨባስቱ ጀቻችሁን ዘርጉና እግዚአብሔር ሆይ በሉ ስለሰማነው በሉ አሜን አምስት ምስክርነት አሜን እናመሰግናለን አሜን ክብር ሁሉ ለስሙ ይሁን አሜን በኢየሱስ ስም አሜን ፈውስ ይጽና አሜን ተአምራት ይሁን አሜን በጌታ በኢየሱስ ስም አሜን አሜን ክብር ለጌታ ለኢየሱስ ይሁን ሃሌሉያ እግዚአብሔርን ያመሰግናችሁ ያጨበጨባችሁ ሸኙዋት በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ።
እንዲሁም ፕሮፌት ደረሰ ላቀው ህዝባር አሜን ቲቪ ወርልድ ዋይድ የሚለውን ዩቲዩብ ቻናላችንን ሰብስክራይብ ያድርጉ። እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።